بسم الله سي بسم الله وولد ومنفس قدوس أحد وملك أمين عند أملاك بهنا بأب بولد بمنفس قدوس نهاسي هايرات بزشكن يكرستوس مسكرونا حواري ويهونا يمرأس إبسكوبوس تغاري قدوس أبات توماس عرفة يزين ما أبات ترفاتون الناغرلون صوتا ناغرو لسفاي چلم إرسواس قدمو بزعوم بسألوت بسجيد كاننا لليتم بمتغات لدهوچنا لمسكينوچن بمرارات تتمدو يمينورنو بزيم بوهالا مرآس لميبال اگر إبسكوبوس يونزند يكبر بالبيت جيتاچن مرتو منغاونم اندهاوريات تبكه فهدي ديوكليطيانوسن بنقسه غزي كريستيانوچن ياسقاياچو زند كمكواننتوچو عندو ودزياچ اگر درسه ارسوم قدوس توماسن ودرسو ياسقربوت زند چفروچو لاكه نرسوم يدبدبو بمدر لا يگوتتو وسدوت دمو من دوها فسسه كزيم بوهالا مكوننو قدوس توماسن لعمالك تسجدالو قدوسو من ديه بلو ملسلت اني كهياو اغزابير لج كجيته يسوس كرستوس بكر لركسو تاوتات عالسجدم لركسو تاوتاتم يمي سجدولو يترقمنونا مكوننم تاقوتتو اجيجي بزا اصوب دنكي هنا سكاينا سكايو ينداج دفدفنم ما فلتو بلايو بعفونا بعفن جاوست جمرو እንዲህም ያደረጉበት እስከ ብዙ ዘመናት ኖረ የኝህም ካድ ያለባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉ ሌሎች ብዙ ሰዎችን ያስፈራሯቸው ዘንድ የክብር ባለቤት ክርስቶስንም ይክዱት ዘንድ የስቃዩን ዘመን አስረዘሙት እንጂ እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱ ካዲያን በተሸነፉ ጊዜ ስለ ስህተታቸው ይዘልፋቸው ስለነበረ ስለዚህ በጨለማ ቦታ ጣሉት በዚያም 22 ዓመት ኖረ ካዲያንም በየዓመቱ ወደ እርሱ ገብተው ከሐዋሳቱ አንዱን ይቆርጣሉ በዚያም ቦታ አፍንጫውን ከንፈሮቹን ጆሮዎቹን እጆቹንና እግሮቹንም ቆረጡ መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስለያየችው ቦታውን ታውቅ ነበር እርሷ በሌሊት ወደ እርሱ ተሰውራ በመሄድ ተመግበዋለች ጻድቅ ቁስጠንጢኖስም እስከነገሰና የቀናች የክርስቶስን ኃይማኖት ክብር እስከገለጠ ድረስ እንዲህ ሲሰቃይ ኖረ ይህም ንጉስ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሃገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ ይህችም ሴት ሂዳ ስለ ቅዱስ ቶማስ እርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው በውስጡ ወደሚኖርበትም ቦታ መራቻቸው እነርሱም አንስተው ተሸከሙት እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት ምእመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሐዋሳቱን ይሳለሙ ነበር ንጉስ ቁስጠንጢኖስም የከበሩ የ318 ኤጲስቆጶሳትን የአንድነት ጉባኤ በኒቅያ ሀገር በሰበሰበ ጊዜ ይህ የከበረ ቶማስ ከእርሳቸው አንዱ ነው። ንጉሱም ወደ እርሱ ገብቶ ሰላምታ ሰጣቸውና ከእርሳቸው ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋርሎንም በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሐዋሳቱም ከተቆረጡበት ላይ ተሳለሙ። አዝኖና እጅግም አድንቆ ሐዋሳቱን ዳሰሰው። ፊቱንና አይኖቹን ማሸው ታዲ አሪዮስንም ተከራክረው ከረቱ በኋላ አውግዘው ለይተው በወገኖቹ ጋራ ከቤተ ክርስቲያን አሳደዱት በዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ ህግና ስርዓትን ስጋዊና መንፈሳዊ ፍርድንም ሰሩ በዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ ካህናቱንና መንጋዎቹንም ሁሉ ሰብስቦ አነበበላቸው እርሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ የሹመቱም ዘመን 40 ዓመት ነው በዚህም እግዚአብሔርን አገለገለው ለእግዚአብሔር ምስጋና ይሁን እኛንም በዚህ ተጋዳይ አባት ጸሎት ይማረን በረከቱም ከኛ ጋር ትኖር ለዘላለም አሜን አርኬ ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ አብሩ በአምሳለ ወይ ጉንድ እስከ አንከረ ንጉስ በነጽሮ ገድሉ ፍድፋድ ወሰላም ለዘምስሌሁ ሙቆሃነ እድ አላፈ ክርስቶስ አራቱ በፍቅድ በዚችም ቀን ታላቅ የከበረ ሐዲስ ሐዋርያ የቱርፋት መምህር የሆነ አባታችን ተክለ ሃይማኖት አረፈ
يزيهم قدوس ياباتو سم صغى زعب يناتو سم اغزي هريانو انيهم قدوسان ليتوبيا هيمانوت برهان الله برو كهانات كوغنو چاچو يهونو ناچو اغزي هريام مكان سلهونج لجن يسطاچو زند ود اغزيابير يازنو سيصليو نورو بزيم نغر يالو يداموت غجي موتلمين سيطان انساسو يشوان اوراجيوچ اسك جما اسك غزا درس يهاجر مكوانتوچم بيتراچو ميستوچاچون يسطوتال تماركوم دمغبات يالاچون سيتوچ ياگين دهونه قباتوچو ادرگاچوال بزيام ورات ود صلالش درسو بزو كريستيانوچن گدله كرساچوم يميبزوتن ماركه صغا زعابم كغديا فرات يتنسا ششه عند وتادرم تكتلو ارسوم ود باهر تورورو گبا بإغزابير فكاد بباهرو وسط تششغ ميستون إغزي هريانم وتادروچو ماركوات ود متولومين ادرسوات ماياتم گيزي وبتواننا لايوانم ادنكه بلوبوم اجيگ دس بلوت بزو شلماتن گيتم ستوات بشلماتن نا بگيتو كله شلمات اسگيتاتم يگابچا سراتنم مازگاجت جمر لسرگوم اندي سبسبو مكوانتوچون كله لاكه إغزي هريام ين بسماش گيزي ከአረሚ ጋራ አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብራናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዞራር ያደርሶ ወዲያውኑ ወደ ቤተ መቅደሱ አስገብቶ በሴቶች መቆሚያ ቆማት። ባሏ ጸጋ ዘአብም ከማጠንት ጋራ በወጣ ጊዜ እንደ ተሸለመች ቆማያት አድንቆ በልቡ ይቺ ሴት ምንድናት ወደዚህስ ማን አመጣት አለ። የማጠንቱም ስራ ጨርሶ ወጣ በጠየቃትና በመረመራትም ጊዜ እርሷም ሚስቱ እግዚአብሔር እንደሆነች አገኛት እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላት ነገረችው ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው የዜናው መሰማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው አበሰራቸው ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአብሔርያ በቤታቸው ታላቅ ደስታ ሆነ። በዘመዶቻቸውና ከጎረቤታቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ። ድንቅ ታምራትንም ያደረገ ዕውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ድቁና የሾሙት ዘንድ አባ ገርሎስ ወደ ተባለ ጳጳሳት ወሰዱት በዚያንም ዘመን በዛጉዌ መንግስት የእስክንድርያ ሊቀ ጳጳሳት አባ በንያሚን ነበር ወደ ጳጳሱ መባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት የድቁና ሹመቱንም ተቀብሎ ወደ ሀገሩ ተመለሰ ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ እጥር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው ወዳጅ አትፍራ እንግዲህ የኃጢአተኞችን ነፍስ ወደ ህይወት የምታጠምድ ትሆናለህ እንጂ አራዊትን የምታጠምድ አትሆንም ስምህም ተክለ ሃይማኖት ይሁን እንደ ኤርሚያስና እንደ አጥማቂ ዮሐንስ እኔ ከናተህ ማጸን መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንም ሰጠውህ እርኩሳና ጋንንትም ከሁሉ ቦታ ታሳደዳቸዋል ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ ዓለሙን ሁሉ ቢያተርፍ ነፍሱን ቢያጠፋ ለሰው ምን ይጠቅማል ይላል ቤቱን እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ ከዚህም በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ 12300 ነፍስ ያህል አጠመቀ ለጣዖት የሚሰውበትን ሁሉ ሻረ በውስጡ የሚኖሩ አጋንንት እስከሸሹ ድረስ አጸዶቻቸውን ሁሉ ቆረጠ ሁለተኛም ወደ ዳሞት ምድር ሄዶ ብዙ ማርተኞችንና አስማተኞች ጠንቋዮችን ማሳመነ ከሃዲ መቶሎሚም ብዙ ወራት ተቃወመው በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው እርሱ ግን በደህና ይመለሳል ደግሞ ሊወጋው ጦር ወረወረ ኦሩም ተመልሶ እጁን ወክቶ ተጠመጠመበት በተሰቃየ ጊዜ አባታችንን ለመነው እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳመኑ አዳነው የተጠመጠመበትንም ጦር ፈታለት እናውን መንገድ የሚያጣሙ ሟርተኞችን ማጠፋቸው ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የሀገር ሰዎች ሁሉ ከንጉሳቸው ጋር አመኑ
የክርስትና ጥምቀትንም አጠመቃቸው ቤተክርስቲያንም ሰርቶላቸው የቤተክርስቲያን ሥርዓትን አስተማራቸው በቀናች ሃይማኖትም አጸናቸው በዚህም ሁሉ ጋራ በጾም በጸሎት በስግደት ሁሉ ጊዜ ያለማቋረጥ ተጠምዶ ይጋደል ነበር ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል የክብር ባለቤት የሆነ ጌታችን ኢየሱስን በማመንም ያጸናቸዋል በዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ በገድል ተጠምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞአ እግዚአብሔር መልአክ እንዳዘዘው ሄደ ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ይሁኒ ዘንድ ቆብንና አስኬማን ተቀበለ ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ ከዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው በወግዳ በረሃም በአንድነት ኖሩ ከዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ በቀንም በሌሊትም ከዚያ ይወጣም ነበር ከጥቂት ቅጠልም በቀር እህልን አይቀምስም መጠጡም ጥቂት ውሃ ነው ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ እርስ በርሳቸው አይተዋወቁም እነርሱም እንደ ሕፃናት ናቸው በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ ይህንን ማድረጉ በመደገፍና በመተኛት እንዳያርፍ ነው በዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ በዚያም ወራት ምንም እንጨት ፍሬ ወይም ቅጠል ሳይቀምስ ውሃ ሳይጠጣ ኖረ ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ ከእርሱም ጋራ እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታትና ጻድቃን የጳጳሳት አለቆች የመላእክት አለቆችም ከሰራዊቶቻቸው ጋር አሉ መድኃኒታችንም እንዲህ አለው ወዳጄ ሆይ አንተ በመከራዬ መሰልከኝ እኔም በመንግስቴ ከኔ ጋራ እንድትመስለኝ አደርጋለሁ እነሆ የዚህ ዓለም ድካም ተፈጸመልህ በእኔ ዘንድም የምቀበለው ሆነ ከእንግዲህስ መንግስተ ሰማያትን ትወርስ ዘንድ ና እነሆ ስምህን ለሚጠራ መታሰቢያህን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማውም ቤተ ክርስቲያንህን ለሚሠራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያህም ቀን ለሚቆር ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ አባታችንም እጅግ ደስ አለው ለጌታችንም ሰገደ ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ ከዚህም በኋላ አባታችን በአንዳንድ በሽታ ጥቂት ታመመ እድሜውም 99 ዓመት ከ8 ወር ከአንድ ቀን ሆኖት በለመለመ እርግና አረፈ በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት ለእግዚአብሔር ምስጋና ይሁን እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን በረከቱም ከሁላችን የክርስቲያን ወገኖች ጋር ትሁን ለዘላለም አሜን አርኬ ሰላም ብል እንበላርምሞ በጽዋኤ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጽንህ ተስፋ ትንሣኤ አጽናእከ ለቀዊም አእጋረከ ልኤ ወእምስቴ ማይ አህረምከ ጉርኤ በዝችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የረፍቷ መታሰቢያ ነው ዳግመኛ የአብርሃም የይስሐቅም ያዕቆብም መታሰቢያቸው ነው በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥት ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል አቤት ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል
كسيتوش كلو تلقيتش عنشي تباركش نش إما سنش فري تبارك نو سجاني تملاش نساتو إلى سيبلش لو الإجزابير كانش كارنونا كتود دولجش بجيت هاتشن كمد هاني تاتشن في يسوس كرستوزن يكرتان نامرة اللمين يلن عدت هاتشن أن يسسري لنزن لزلالة مومامين